ሰላም ጤና ስትልኝ የተከበራችሁ የፕራይም ሚዲያ ተከታታዮች ይህ ሳምንታዊው አዲስ መንገድ ነው። በዛሬው የአዲስ መንገድ ዝግጅታችን ሁለት እንግዶችን ይዤላችሁ ቀርብ ያለው እንግዶቼ ወይዘሪት መሰሉ ረዳ ፖለቲከኛ ለረጅም ጊዜ በኢትዮጵያ ፖለቲካ ውስጥ ከ30 ዓመት በላይ እንቅስቃሴ ሲያደርጉ የነበሩ ወይዘሮ መሰሉ ረዳ ጥሪያችንን አክብረው ስቱዲዮአችን ድረስ ስለመጡ በጣም አመሰግናለሁ። ሁለተኛው እንግዳይ የሰላም አምባሳደር አቶ ሙኡስ ገብረ ህይወት እንደዚሁም የሰባዊ መብት ተከራካሪ ናቸው። በሰላም ዙሪያ ለረጅም ጊዜ ኢትዮጵያ ውስጥ ሲሰሩ ነበር። ጥሪያችንን አክብረው ስቱዲዮአችን ድረስ ስለመጡ ሁለታችሁንም በጣም አመሰግናለሁ። ለጥያቄያችን መነሻ በአሁኑ ጊዜ በአገራችን በተለይ በሰሜኑ የሀገራችን ክፍል ሁለታችሁም የትግራይ ክልል ተወላጅ እንደመሆናችሁ መጠን በሰሜኑ የሀገራችን ክፍል እየተካሄደ ያለው ነገር ሁሉንም የኢትዮጵያ ህዝብ በጣም ይሰማናል። ማንፈልገው ነው በዚህ መንግስት ግን ሊያስከብር ያደረገ ባለው እንቅስቃሴ ሁለታችሁም እንደምታውቁት ሁሉም የኢትዮጵያ ህዝብ እንደሚያውቀው ላለፉት 27 አመታት በኢትዮጵያ ላይ ስልጣን ላይ የነበረው ህዝባዊ ወያኔ ሀርነት ትግራይ 27 አመት አይደለም እናንተም ከዛ በላይ የ40 45 አመት የህወሓትን እንቅስቃሴ መናገር ትችላላችሁ። ሁሉም የኢትዮጵያ ህዝብ በጣም ይስማዋል በሰሜኑ ሀገራችን ክፍል እየተደረገ ያለው ነገር ከሌላው ኢትዮጵያን በተለየ ደግሞ እናንተ ይስማችኋል። የዛ አካባቢ ተወላጅ ናችሁ። በሰፈራችሁ ላይ በቀያችሁ ላይ ነው ህዝብን ምሽግ አድርጎ ለሰላም አልገዛ ያለው ህዝባዊ ወያኔ ሀርነት ትግራይ ላለፉት 40 አመት ሲያደርግ የነበረው አላንስ ብሎት አሁንም ቀጥሎበታል ማለት ነው። ትላንት ከትላንት ወዲያ በአክሱም በአዲግራት በወልቃይት ባለፈው የተደረገውን ብዙ ነገሮች መናገር ይቻላል እና እስኪ ከእናንተ እንስማ። ከርሶ ልጀምር። ምንድነው እየተደረገ ያለው በአሁኑ ጊዜ በቲፒኤልኤፍ ምንድነው እያደረገ ያለው? ምንድን ነበርስ ካሁን በፊት በኢትዮጵያ ውስጥ ያደርገ የነበረው ወይዘሮ አምሳሉ? እንግዲህ ያው የቲፒኤልኤፍ ጉዳይ ስንመለከተው ከመጀመሪያም ከመሰረቱ ሰብአዊነት የሌለው ከሰው አመለካከት ውጭ የሆነ የራሱን ጓደኛ አብሮት የሚሄደውን አብሮ እየሄደ የሚገድል ገዳይ አሸባሪ ሀገራዊ ፍቅርና የሰው ፍቅር የሌለው አረመኔ ነው ህወሓት እኔ እንደማቀው ማለት ነው። እኔ ትኩረት አድርጌ ከ1981 እና 80 ዓመተ ምህረት አካባቢ መጀመሪያ ላይ መቀሌን አካባቢ ይዞ ሌሎች አካባቢ ሳይለቀቁ ነበርና ህዝቡ መጀመሪያ ያው ደርግ ስርዓት ስለነበር የተሻለ ስርዓት ይመጣል እያለ ህዝቡ በዘበኝነት ነበር በዛን ሰዓት ከተማው አካባቢ የተቀበለው ከደርግ የተለየ አዲስ መልካም ነገር እናገኛለን የሚል። ነገር ግን ስርዓቱ ሲመጣ ግን ለ17 ዓመት ያህል በትግራይ ክልል ውስጥ ራሱ የክልሉ በክልሉ ያለው ህወሓት ብሎ የመጣ ቡድን ሌላው እንደገና ኢዱና ሀርነት ትግራይ የሚል ነበርና እነሱንም ገሎ ኑናችሁ እያለ አሁን ጦሩ እንዳደረገው ግማሹን ራት ግብዣ አድርጎ ለውይይት እንቅረብ እያለ ያው እየገደለ የመጣ ነው። የመጀመሪያ ተጋድሎ ሀርነት ትግራይ የሚል ገደለ። ከዛ ደግሞ ኢዲዎችን ገደለ። ምክንያቱም ኢዲዎችም የገደለ የኢትዮጵያ አንድነት የሚያቀነቅኑ ስለነበር በልዑል ራስ መንገሻ የተሰየመ ኢዱ ኢትዮጵያ አንድናት የሚል ከዛ ከነበሩ መስፍናዊ ከሆኑ አገዛዝ የነበረው እንኳ ኢትዮጵያ አንድናት የሚል ትግራይም የኢትዮጵያ አካል ናት ብሎ የመጡ ስለነበር እነሱም በሱዳን አካባቢ እንገናኝ ብሎ ነው የጨረሳቸው። እና ከመጀመሪያው ከመሰረቱ እየገደለ የመጣ ስርዓት ነው። ይህ ደግሞ በመካከል ሀገር እንኳ ቢሆን ህዝቡንም ከዚህ 17 ዓመት ቢመክተውም ከዛ በኋላ ደርግን በራሱ ጉዳይ ላይ ተፍረክርኮ ከወደቀና በውስጥ ሰላዮችን በመላክ ተፈራርሶ ስለነበር ራሱ በዛ እድል አግኝቶ ነፃ መሬት ብሎ ያንን አካባቢ ይገዛ ነበር። ከዛም ወደዚህ ወደ መሀል ሀገሩ እየመጣ በሄደ ቁጥር ያው እየገደለ ነው። የሚገላቸውን ደግሞ
ኢትዮጵያን የሚያቀነቀኑና በራስ መተማመን ያላቸው ስለ ኢትዮጵያ አንድነትና ኢትዮጵያ አንድ መሆኗን የሚያውቁ የተማሩ ወይ ደግሞ ትላልቅ ሰዎች ነበር። ያው ለታሪክ ወደ ኋላ እንዳይኖር ትውልድ የሚመጣው ትውልድ የሱን ሐሳብና አጀንዳ ስለሚቀበል የኢትዮጵያን ታሪክ በጥልቀት የሚያውቁትን ሰዎች እያጠፋ የመጣ ስርዓት ነው። ይህንን ካደረገ በኋላ መሀል ሀገርም ሲመጣ ህገ መንግስት ብሎ ራሱ ባደረገ ብዙ ኢትዮጵያውያን ባልተቀበሉት ህገ መንግስት ብሎ ህገ መንግስት አወጣ። ህገ መንግስት ደግሞ ያው ከፋፍለህ የሚል አንቀጽ 39 የያዘ ነው። በሚፈልገው መልክ እሱን ቀረጸ፣ የማይፈልጉትን አስወገደ። በአዲስ አበባ ዩኒቨርሲቲ እንኳ አንዳንድ ችግሮች ቢነሱበት ከአዲስ አበባ ዩኒቨርሲቲ 40 ምሁራን እንደለቀቁ ነው በ85 አካባቢ። እና እነዛ ምሁራን ለውጥ ሊያመጡ ስለሚችል የተማሪዎች አመፅ ከመጣ እንደገና እሱን ሊበላው ስለሚችል ተቀባይነት ስለማያገኝ የነበሩት ምሁራን እንዲወጡ እንዲታሰሩ አደረገ። ምክንያቱም እንቅስቃሴ በዩኒቨርሲቲ ደረጃ ስለሚኖር ምሁራኑ ወደ መሀል ወደ ህዝቡ ሊገባ የሚችል ወጣቱ ኃይልና ምንም ቤትም ትዳርም ስለሌለው ለውጥ ፈላጊም ስለሆነ ያ አገዛዙ ትክክል አይደለም ብሎ አንቀጽ 39 የመከፋፈል ጉዳይ ያው እስከ መገንጠል የሚለውን ጥያቄ ያለመቀበል ችግር ሊገጥመኝ ይችላል በሚለው ነገር ያው እያጠፋ መጣ። የለቀቁም ለቀቁ፣ እያዳከመ መጣ። አሁን የሚያውቀው ሰው ከሌለ፣ የሀገር አንድነት ያለበት የሀገር ፍቅር ያለው ሰው ከሌለ፣ ምሁራኑ ከሌለ ለጊዜው ታችኛው አካል ተገዥ ነው የሚሆነው። አቅምም የለውም፣ እስኪ አቅም ይቆያል። በቃ በሂደት እንቅስቃሴቸውን በማየት ነው ሊቃወም የሚችለው። በየደረጃው ያለውን የህዝቡን መሪ አስወገዱት ማለት ምሁራኑን አስወገዱ። የለም ምሁራን ተወገደ። የትግራይ ቀድሞ ነው የተወገደው። በ17 ዓመት ውስጥ ሌሊት ነው የሚታፈነው። ምንድን ነው የሚለው የሚያውቀው ሰው ባላባት የሆነ ኢትዮጵያ የሚል ሰው በሙሉ እንዲኖር አልተደረገም። ብዙዎች ታፍነው የተወሰዱ አሁን ከመቀሌ አካባቢ እንደልታ ዙሪያ እስካሁን መሞታቸው መኖራቸው አይታወቅም። በትግራይ ክልል የትግራይ ተወላጆች እስካሁን ይሞቱ ይኑሩ የሌላ ፖለቲካ ድርጅት አባል ናቸው በዛ ወቅት ወይስ እንደዚህ ዝም ብሎ በቃ ኢትዮጵያ የሚል እነሱን ሊቃወሙ የሚችሉ እንደገና ደግሞ ተደብቀው ይሄዱና ይጠይቋቸዋል። አመለካከታቸው ጠንካራ ሲሆን ደርግ ወሰደው እየተባለ ሌሊት ነው የሚወሰደው። በደርግ ላይ ነበር። ገና ደርግ እያለው ለ17 ዓመት በደርግ ነበር የሚሳበበው። ይመጣል፣ ይወጣል፣ ይገባል፣ እንደዚህ ነበር። እንደገና ደግሞ አልሆን ሲላቸው በየመንገዶች ደርግ በየመንገዱ ላይ ምን ያደርጋል? ፈንጂ አምካኝ የሆነ እንደውም አስታውሳለሁ፣ ትግራይን በሙሉ ሻምበል ጫኔ የሚባል ነበር ፈንጂ። እዛ ወንድሜ ማዳያ ምናምን አለውና አንዳንድ ነገር ሲያደርጉ ኮምቤ የሚባል ነበር፣ ዝግ ነው ተፈትሾ ነው የሚሄደው። በመካከል እንደገና ብሬክ እያደረጉ ምን ያደርጋሉ? ፈንጅ ይቀብሩና ኮምቦይ ባለበትም ፈንድቶ ሰው ይሞታል። የሚሞተው የትግራይ ነው፣ ያው ከዛ ነው ያለው። እና በመካከል እየገቡ ፈንጅ እያደረጉ ይገላሉ። መግደል ስራቸው ነው፣ ባህሪያቸው ነው። አረመኔዎች ናቸው። ሰብአዊነት የላቸውም። የእግዚአብሔር ፍርሃት የላቸውም። እምነትም ያለው ሰው አይፈልጉም። በትግራይ እስካሁን ይገርመሃል፣ ቄሶች አሉ። ቄሶቹ በሙሉ ቤተክርስቲያን እኛን ካልደገፋቸው ቤተክርስቲያን አትቀድሱም ተብሎ ከቤተክርስቲያን ውጭ ሆኖ ክርስትና ሁሉ በትግራይ ያልተነሱ ልጆች አሉ። ህወሓት እያለ ክርስትና እናነሳም፣ ቤተክርስቲያኑን ተቆጣጥሮታል፣ ገብቷል ቤተክርስቲያን ውስጥ። እምነት ያለውን ሰው መጀመሪያ ሰውን ማንነቱን ነው የሚገለው። ማንነቱን ያደርግና ባዶ ያደርገዋል። ከዛ በኋላ የራሱን ሀሳብ ያስቀምጣል። ሰው በራሱ መተማመን ያለበት በራስ የሚተማመን ሀሳቡን መግለጽ የሚችል እምቢ የሚል ሰው አይፈልግም። መገደል አለበት ወይ ደግሞ መሰወር አለበት። ከዛ ቄሶቹም ከቅድስና አስወጥቷቸዋል። ትዳር ያላቸውም ጠንካራ ሰዎች ከትዳራቸው ተፈተዋል። ማን ይሻልሻል ነው መኖር? መሬት ይነጥቃል፣ መሬት ይሻልሻል፣ ልጆቹስ ማሳደግ ወይንስ ደግሞ እኛን መከተል? ይሄ ምርጫ ነው፣ ሁለት ምርጫ ነው። ትዳር ይሻልሻል ወይንስ እኛ? ልክ ነገር እኛን ካልደገፋችሁ ምንም ኑሮ የላችሁም አይነት ነገር ነው። አዎ እኛን ካልደገፋችሁ መሬታችሁ ሁሌ እነሱ ነው፣ በቃ አገሬ እነሱ። በራሱ ላይ ሰው ራሱ መተማመን አይችልም። እዛ በነበረበት ጊዜ በሰቀቀን ነበር የሚኖረው። ይሄን እየሆነ አሁን ይሄንን ሲያደርጉ የነበረው በትግል ላይ በነበሩበት ጊዜ ነው ማለት ነው። በደርግ በትግል ላይ በደርግም አንስቶ በተቆጣጠሯቸው አካባቢ እንደዛ ያደርጉ ነበር። አሁንም ቢሆን እነሱን የማይከተል ሰው መኖር አይችልም።
ወይ ደግሞ ጀርባው ካለበት የሆነ ነገር ተሰውሮ በቃ የምትጠፋበት መንገድ ነው የሚፈጠረው። ምክንያቱም አንደኛ ማንነትን ያውቃሉ፣ ሁለተኛ ጀርባህን ያያሉ። ከዛ ለአንተ እንዲህ ብናደርገው ምን ያስከትላል የሚል እንደገና ጠቀሜታውና ጉዳቱን ይመዝኑና በቃ የሚያስፈልጋቸውን ነው የሚያደርጉት። እነሱ ጋር ጠያቂም የላቸውም። ለማንስ ትጮሃለህ? ከትግራይ አልፎ ወደ ኢትዮጵያ መጡ። አሁን ተቆጣጠሩ፣ ህገ መንግስት አሉ፣ እስከ መገንጠል አሉ። ከዛ በኋላ ደግሞ ያው ህገ መንግስት ብለው አጸደቁ። ህገ መንግስቱ አይቻልም እንደዚህ ማለት፣ ጊዜም ህዝብም ድምፅ አልተሰጠበትም። ሲጸድቅ ከታች ወደ ላይ ነው መሆን ያለበት፣ ከታች ከቀበሌ አንስቶ እንደዚህ ተብሎ ህዝብ መወያየት ነበረበት። ግን እነሱ ማንም አይደለም ራሳቸውን የትግራይ ህዝብ ስም እንዳወጡት የትግራይ ህዝብ ተወካይን እንዳሉ ያልወከላቸው የሚያፍኑት፣ የሚገሉት፣ የሚያሰቃዩት ከእምነት ውጭ ያደረጉት ህዝብን እንደወከሉት ህገ መንግስትም ኢትዮጵያን ወክለው ነው ያጸደቁት። ነገር ግን ብዙ ተቃውሞ ነበረ በዛን ሰዓትም። ራሱን በወሬ ደረጃ ኦነግም ከመጣ በኋላ እንደመጣ ተመልሶ እንዲወጣ ነው የተደረገው። ህገ መንግስት የብሔረሰቦች መብት እነሱ እንደሚሉት ብሔር እንደሚሉት ካሉ ያንንም መካተት ነበረበት። እንደነሱ ተዋጊ ነበር ከመጣ በኋላ በሰላማዊ መንገድ እንዲታገል በጠረጴዛ ዙሪያ አያምኑ። እነሱ የሚያሳምኑት በጥይት ብቻ ነው። ለሚያምን በሀሳብ በእነሱ ሀሳብ፣ ለማያምን ደግሞ መግደል ማጥፋት ስለሆነ በዛ ጉዳይ ላይ ያኛው መሄድ እነሱ ተቆጣጠሩት ሀገሩን። እዚህ ላይ እናቁምና ወደ እመለሳለሁ። ወደ አቶ ሙዑዝ ከአሁን በፊትም ከተለያየ ቦታ እንሰማለን፣ ህወሓት ወደ ኢትዮጵያ ሳይመጣ ኢቭን መቶ አገርም ተቆጣጥሮ መንግስት ከሆነም በኋላ በትግራይ ህዝብ ላይ ከፍተኛ በደል ሲያደርስ ነበረ። በሌላ በኩል ደግሞ የኢትዮጵያን ህዝብ የሚያደናግሩበት አንድ ህወሓትና የትግራይ ህዝብ አንድ ነው ይላሉ። ይህን እንዴት ያብራሩታል? በጣም አመሰግናለሁ ስለጋበዛችሁኝ። እኔ የተወለድኩት በትግራይ ክፍለ ሀገር አጋሚ አውራጃ ኢሮብ አካባቢ የሚባል ነው። ይህም አባል ማለት የፈለግኩት የህወሓት ታሪክ፣ የኢህአፓን ታሪክ፣ የኢዲዩን ታሪክ፣ የገሃህትን ታሪክ፣ የሻዕቢያን ታሪክ ስለሚያውቅ ነው። እኔ እዛው ተመላልሼ አዲግራት ተመላልሼ ስማር እነሱ ያው በዛን ጊዜ የሚበሉት የሚጠጡት የነበረው እኛ ቤት እየመጡ ምንም አልነበርባቸውም። እኛ ቤት እየመጡ ያድሩ ነበረ። አለማቸውን እናቀው ነበረ፣ ምኑ እናቀው ነበር። እና አንደኛ ጥላታቸው ምን ነበረ? ኢትዮጵያ ባንዲራ ነበረ። እኛ ተመላልሰን ከተማ ተመላልሰን ስንማር የኢትዮጵያ ባንዲራ የነበረበት መጽሐፍ ነበረ፣ የእርሻ የሚል እና ምንድን ነው እሱን ቅደዱ ይልን ነበረ። ይሄ ባንዲራ ያለበት የኢትዮጵያ ባንዲራ አሁን የኛ ነው የሚሉት። ከዛ በኋላ ምንድን ያደረጉት በ60 ምናምን ዓመተ ምህረት ኢዲዩና እኛ እንወያይ ተባባሉ። ከዛ በኋላ አስተኛቸው፣ ገደሏቸው። 68 ዓመተ ምህረት ማርዋ የሚባል እኛ አካባቢ ነው ጋህት የሚባል እንወያይ ያሏቸው በሬ አርደው ማታ በሉ። ከዛ በኋላ ሌሊት እንደተኙ ገደሏቸው። ይሄ አሁን ልክ መከላከያው ላይ ያደረጉትን አይነት ነገር ነው። አዎ፣ የባሰ ነው። ከዛ በኋላ እንደገና ኢህአፓም ልክ ትላልቅ ዶክተሮች የነበሩበት ነው፣ ትላልቅ ሰዎች የነበሩበት ነው። እነሱም እንወያይ ያሉና 70 ዓመተ ምህረት ትዝ ይለኛል፣ እየተወያዩ ያሉ ሰራዊታቸውን አስገቡና ጨረሷቸው፣ ትዝ ይለኛል። ከዛ የተረፉትን ወደ ኤልትራ እንዲሄዱ ምናምን ሸሽተው ወደ ኤልትራ ሄዱ። ቅድም መሰሉ እንዳለችው ትላልቅ መሳፍንት የሚባሉ ኢዲዩነህ እያሉ ከዛ በኋላ አንተ ኢህአፓ ነህ እያሉ አንተ ገሃህት ነህ እያሉ መጨረስ ጀመሩ። ከዛ እኛ ምንም ተመላልሰን መማር አልቻልንም። ከዛ ወደ አባታችን ኢትዮጵያዊ ናቸውና ወደ ሙዑዝ ልጄ ሀጎስ የሚባል ወንድሜ ነበረ፣ አንተ ወደ ሶማሌ ደግሞ 69 መጥታ ነበረ ወራ ነበር፣ ወደ ሶማሌ ሄድ አንተ እዚህ ሆነ ስለ ኢትዮጵያ አንድነት ታገል፣ አሰብ ምጽዋ እንዳትገነጠል፣ ትግራይ እንዳትገነጠል፣ ወደብ እንዳናጣ ብለውኝ በአባታችን ፍቃድ ወደ ኢትዮጵያ ሰራዊት ተቀላቀልኩኝ። ከዛ በኋላ በትግራይ ብዙ ጦርነት ነው የተካሄደው፣ ብዙ ጦርነት ነው የተካሄደው። ከዚህ የሄዱ ከ200 ሺህ በላይ የኢትዮጵያ ወታደሮች ያለቁት በ17ቱ ዓመት ትግራይ ነው።
የትግራይ ወጣቶች እንደኛ የመሳሰሉ ትግራይ ተገነጠልም ወደብ እንዳናጣ የሚል አንድነታችን ብለን ስንታገል እነሱ ከ85000 ኢትዮጵያ አንድ ነች ትግራይ ተገነጠልም ኤልትራ ተገነጠልም ብለው የሚታገሉ ከጎኔ የተሰው 85000 አሉ። ከዛ በኋላ ምንድነው ያረጉት? የገደሉ ነው። በዛን ጊዜ የገደሉ ወደ አማራም ወደ ወልቃይት ማስፋፉ ወደ ራያ ማስፋፉ ከዛ በኋላ ትግራይ ናገና እንትናቸው የነበረው ቤታችን ስላለ መጽሐፉ አለ። የነሱ ማኒፌስቶ ምንድነው የሚለው? ትግራይ ዋለውሃ ምላሽ ይዘን መገንጠል አለብን የሚል አለማን የነበራቸው ሲጀምሩ ማለት ሲጀምሩ በቃ እቺነች አለማቸው። ከዛ በኋላ ትግራይን 81 ዓመት ምረት አጣላቀቁ ያዟት። እንግዲህ ምንድነው ማድረግ የነበረበት? ትግራይ መገንጠል ትግራይ ትልቅ ትግራይ ነች ማለት ከፈለጉ እነሱ 81 እዛ ትግራይ እንትን አድርጎ መንግስት መስርተው መንግስት ርተፊ ለሚሆን መስርተው እዛ ነው መኖር የነበረባቸው ትክክለኛ ታጋዮች ከሆኑ ለትግራይ ህዝብ የሚያስቡ ከሆነ ለትግራይ ነጻ ወጣሃልን የሚሉ ከሆነ በዛን ጊዜ ማድረግ ነበረባቸው። አላደረጉም። ኢትዮጵያን ኖረር ብለው ኢትዮጵያውያንን ብለው መጡ። ደሞ እኔ አጋጣሚ ወደ 70 ምናምን መጣሁኝ ወደ ሐረር እና ወደ አዲስ አበባ። ከዛ ተለውጠው እኛ እኮ ኢትዮጵያውያንን ብለው የኢትዮጵያ ባንዲራ ቀደው ውሃ የሚቋጥሩበት በርበሬ የሚቋጥሩበት ጨው የሚቋጥሩበት የነበረው ኢትዮጵያ ባንዲራ እንደገና እኛ ነን ብለው መጡ አዲስ አበባ ኢትዮጵያን ተቆጣጠሩ። ከዛ በኋላ እኔ ሐረር 85 ዓመት ምረት ያዙኝ ሲይዙኝ ምን አድርገኝ ስላቸው የድሮ ጦር የነበርክ ነህ ብለው አሰሩኝ። ዓመት አስረው ከዛ በኋላ በተገኘበት በዋስ እንዲለቀቅ ብለው ያለ ፍርድ ቤት ያለ አቃቢ ሕግ ተለቀቅኩኝ። ከዛ በኋላ ወደ እነሱ እንትን ሳረግ 84 ዓመት ምረት ኦነግ ነበረ ቻርተር ውስጥ ቀድም እንዳለችው በሽግግር ውስጥ ነበርና ከዛ ኦነግን ለማሸሽ ፈለጉ ለማጥፋት ፈለጉ። ምን እንዲያርጉት መጀመሪያ ሐረር ወደ በደኖ እስረኞችን የተወሰኑ ሰዎች ከተለያየ እንትን ሰዎች ያዙና አወዳ ያካቢ ወደ በደኖ አካባቢ እየወሰዷቸው ይያሉ ይቀድሙና የውሃ ታጋዮች ቀድመው ያዟቸውና ኦነግነ ያስገባቸው እንቁፍቱ በደኖ ነው የምትባላለው እንቁፍቱ የሚባል ወደዛ አስገባቸው። አሁን ቀርጸው ኦነግነ ያስገባቸው ብለው አሳዩ። የበደኖ ጭፍጨፋ የሚባለው የሰሩት ኦነግ ሳይሆን እነሱ ናቸው። እኔ ስለሚያቅ ነው በዛን ጊዜ ተይጄ ነበር መሐከል ላይ ከኢሰፓም ከህዋህትም ነፃና ስለሆንኩኝ መርመረው ለቀው ይነበር። አጋጣሚ እኔ ከተለቀቅኩ በኋላ ነበር እንደዛ ይሆነውና እኔ በደንብ ነው ማቀን። ከዛ በኋላ ኢትዮጵያን ለ27 ዓመት ግር ፈርገው የኦሮሞ ልጆች የገደሉ ያሰሩ የአማራ ልጆች እና ሌላውን ያሰሩ ኮንትሮባንድ እኛ እዚ የህዝብ ክንፍ ሆነን ከፖለቲካ ነፃ ሆነን እናገር ነበር። አረማከላከያ በመኪና ከጅጅጋ ይመጣል ኮንትሮባንድ ለሊት በየስም ሰው እናገር ነበር። መርካቶ ይራገፋል ተው ስንል ሚሰባን አልነበረም። ከዛ በኋላ ያው ኃጢያታቸው የቄሮና ፋኖ የኢትዮጵያ ህዝብን ረመጥ ሆናቸውና ማዕበል ሆናቸውና መቀሌ ሄዱ። መቀሌ ከሄዱ በኋላ ደግሞ እንደምታዩት ወዴት ነው ሄዱት? ወደ መከላከያ ኃይል ነው የገቡት። ምን ማድረግ አለብን አሉ። ሄዱና ካድሪዎቹ ምኖቹ እነ ደብረ ጽዮንም ሌላም እነ ጌታቸው ረዳን ወደ ጦር ካምብ እየገቡ ከኛ ጋር ሆኑ። ከ80 ምናምን የነሱ ዘመዶች ነበሩና መከላከያ ውስጥ ከትልቅ እስከ ትንሽ ጦሮታ የወጡ ጀነራሎችም ነበሩ። የነሱ ከ60 በላይ ጀነራሎች አሉ። የአንድ ወረዳ እዳጋ 40 የምትባል ወረዳ ከአንድ ወረዳ ከ60 በላይ ጀነራሎች አሉ። መከላከያ ውስጥ መከላከያው ነበሩ። ከዛ በለውጥ ላይ በተለያየ ወጡና የተወሰኑ ሰዎች እዛው ሄደው መከላከያ ውስጥ ገብተው ችግር ለመፍጠር ፈለጉ። ከዛ ምንድን ያረጉት ያልወጣ ለመከላከያም በሌላም
አንበጣ ሲመጣና ማጨዱ ሲደርስ ምን ያረጉ ሂዱና እንትናርግ ተባባለ። ነጨድ አንበጣን ከላከል ከዛ መሰሪያችን ተተንሂድ ከዛ መሰሪያቸው አስቀምጠው ሲሄዱ የሆነ ካምፕ ነው ሲነግሩ ከጦርነት በፊት ነው እኔ ኢንፎርሜሽን ማገኘው። ከዛ በኋላ አጭደው ማንበጣ ተከላከለው ምናምን ሲመለሱ ያ መሰሪያ የለም። ጭነው በከባድ መኪናዎች እየወሰዱ ወደ ደብረ ጽዮን ቢሮ ወስደውታል መጋዘን ወስደውታል ሲሄዱ ወታደሮቹ የለም። ይሁን በፊት የሆነው የዕለቱ ቀን የሆነው ነው አይደለም ከዛ በፊት ከዛ ቀደም ብሎ ከዛ በኋላ ደግሞ ያዘጋጆቹ አሉ። እዛ ውስጥ ምን ነበር ሐሳባቸው መሰለ ከዛ በፊት የኢትዮጵያ ሰራዊት የቀድሞ ሰራዊት ከ500 ሺህ በላይ ለማኝ አድርጎታል አባረውታል በዛች ጣይመንጃ ይዘው የገቡት ኢትዮጵያውያንን ብሎ የገቡት። ከዛ በኋላ ምንድነው ያደረጉት ከዛም 500 ሺህ አባረዋል። ከዛ ከበኋላም የመንግስት ሰራተኛ የነበሩ ይሰፋ ነበራቸው ብለው ከነ ልጆቻቸው ጦማቸው ከ1 ሚሊዮን በላይ ነው ያባረሩት። በጣም ያሳዝነ። ከዛ ምንድነው ያደረጉት ሁሉ የትግራይ ተወላጆች ናቸው ትግራይ ተወላጆች እነሱ የህወሓት የሚመራቸው። ከዛ እኔ በጣም ነው ያፈርኩት በትግራይነቴ በጣም አፈርኩኝ ጆሃር በጣም ነው ያፈርኩት። እንደዚህ 2 ቢላዋ ጦር ውስጥ ያለው 2 ቢላዋ ትላንትና ራሱ ክቡር ጀነራል አበባው ታደሰ እየተናገሩ ነበር በውስጥ የነበሩ ኮሎኔሎች ጀነራሎች እና ወታደሮች ሳይቀር አሰልፈው ምን ማድረግ ፈልገው ነበር ይሄ ኢትዮጵያ ውስጥ ያለው ጦር ያብይ ነውና እንደገና ከዚህ በፊት የ83 ያረግነው መበተን አሁንም እንበትነዋለን ብለው አስበው ከትግራይ ያለው ሰሜን እዝ ይዘው መጥተው እንደገና ለማኝ እንዲያርጉት በሁለተኛ ደረጃ ፈልገው ነበር። ከዛ ግን ያው ማታ የ83ቱ ሊደግሙት አስበው ሊደግሙት ፈልገው ነበር እና ማታ እኔ በቀኑ በ24 እየደወል ቤተሰብ አይ አንገናኝም አውቆ ነበር ህዝቡ ይገርማል አውቋል አንገናኝም ብለው በስልክ እየደው ምን ሆናችሁ ስላቸው አይ ጥሩ አይደለም ብለው ሲነግሩኝ በጣም ማታ ደግሞ ውስጥ ያሉት ውጭ ያሉኮ ምልሻና ይሄ ልዩ ኃይል ምንባል ከአንድ ቀን በላይ የማይዋጋ ነው እዛው ያለ ጦር ነው አሁንም እየወጋን ያለው የነበረ ጦር እነሱ አንስስ ያርጉት። ግን የኢትዮጵያ መከላከያ ሰራዊት መረጃ አለው ውስጡ ስለላለው ምን እየሰራ ነበር እስካሁን ድረስ ይሄምል ለአደጋ ደረሱን። ከዛ በኋላ ያው እንደምታዩ የሥርዓት ህግን ማስከበር ተጀምሮ ህዝባችን ያለቀ ነው ያለው ቀለብ የለውም ምንም የለውም መብራት የለውም ስልክ የለውም አንገናኝ በስቃይ ላይ ነው ያለ ነው ቀንና ሌሊት ነው። በጣም በጣም አመሰግናለሁ አቶ ሙዚን። ወደ መከላከያው እንዴት ነበር የሰሙት ያን ቀን የተፈጠረውን ነገር ከዛ በፊትስ ምን ሁኔታ ነበር? እንግዲህ ከሌላ ሰው ከኔ በተለየ እንበል በትግራይ ውስጥ ያለውን ሁኔታ ይከታተላሉ ቤተሰብ እዛ አለ you know ሀገር ነው የተወለዱበት ያደጉበት ሀገር ነው ይከታተሉታል። እንዴ ነበር የታዘቡት መጥቶ ያ ልዩ ያን ለሊት መከላከያ ላይ ያ ግጭ ሲፈጠር እንዴ ነበር ያዩት? ከዛ በፊት አነስቶ ያው ለውጡ ዝቀሮና ፋኖን ቅስቀሳ በተጀመረበት ጊዜ ነው ነሐሴ 2009 አላማጣ አካባቢ መቀሌ ሜዳ ላይ ይሄጀ ነበር እና በባህር ዳርም በአዲስ አበባ በተለያየ ቦታዎች ተቃውሞዎች ስለነበሩ አላማጣ ገና ወጫሌ ሲደርስ ደውሎላቸው አላማጣ ሲሄድ ያው ለሁለት ሳምንት ይከታተሉ ነበር ከመተኛበት ቤት ሁሉ ደጃፍ ያደሩ ምናምን ደህንነቶቹ የጸጥታ ክፍል ኃላፊ ወረዳዎቹ ምናምን ነገ ይመጣሉ ሰላም ይሉኛል ምናምን ከመሄድበት ደጃፍ ራቅ ብለው ይቀመጣሉ ምናምንና አንድ ጊዜ ይገርማል ማንንም ሰው እንትን አይሉም ይሄ መናቅም የሚባል ነገር የለም እንኳን የፖለቲከኛ መሆንን ፊት ለፊት እየተጋፈጥኳቸው ከጽፈት ቤታቸው ዋህድ ጽፈት ቤት ራሱ ዛ ሐላፊ ያለው ከሰማታ ታውልተን ፊት ለፊት ነበር ቢሎም የከፈትኩት በርቀት ከሆነ ከመቸገሩ ዛ ፊት ለፊት ጧት ማታ እንታያያለና የማአድ ጽፈት ቤት የማአድ ጽፈት ቤት እዛ ያለ ያቆኛል። አሁን እኔ ካሜራ ውጭ ነኝ ብዬ ሄድኩኝ ማለት ነው ሐላፊነት የለኝም አልኳቸውና ለማጣ ሲት ይገርማል የመቀሌ ፖሊስ አዛዡ የማጨው እንደገና ደግሞ
ኮማንደር አብርሃም ይባል የደህንነቱ የምናምን ሆኖ መጥቷል ሰበሚሄድበት ቦታ ላይ ሁለት መኪና ፒክ አፕ ይዞራል ኋላ ኋላ ያሰይድ ምንድነው ይያልክ ከተማውን ይደስሳል ከዛ አንድ ቀን መጥቶና ሰላም አሉኝ ሰላም ስል ሲቪል ናቸው ለምን ምንድነው ስላቸው ፖሊስ ጣቢያ ተፈልግ ያለሽ አሉኝ ተዛዛምጡ ስለካለሁባቸው ቤት ጣልተው አስወጥተውኝ ነው ሰላም ሚሉኝ ነገር መስሎኝ ወጣ ከዛ ሶጣ ፈልገው ነው ፖሊስ ጣቢያ ሄድኩኝ ያለው ችግር እንዴት እንፈታዋለን አሉኝ አሁን ባህር ዳር ሰላማዊ ሰልፍ አለ ወልዲያ ይባላል እንደገና ደሴም ሰላማዊ ሰልፍ አለ እና ምንድነው ምናደርገው አሉኝ ምን ታደርጋላችሁ እኮ ህዝብ ያፈነ የታፈነ ህዝብ ሁልጊዜ ከወጣ ችግር ነው ደሞ እናንተስ ከዛሬ ቆይታችሁ እንጂ በሰበሰነን ብላችኋል የበሰበሰ ነገር መቀበር ነው ግን አላችሁ ምንድነው እኔ ምንም አላደርግም ስለዚህ የሥራችሁ ፍሬ ነው አልኳቸው ከዛ ቀዳሚ ነው ያሰሩኝ ሆደም ዋልኩኝና አሰሩሽ አንግዚ አው ታሰርኩ በቃ ገባሁና ምን እናድርግ የሚል ጥያቄ መጣ ዙሪያው እንደዚህ ከበው እኔ አንድ ነኝ እነሱ ግን አራት ናቸው የዛ ያላማጣ ፖሊስ አዛዥ ማለ ከማጨው መጥቷል ከመቀሌ መጥቷል ደህንነቶችና የመቀሌ አዛዥ የዞኑ የማጨው አዛዥ ያላማጣ አዛዥ ከዛ ደግሞ ደህንነቶች ከዛ ብልጫልና እኔ በቃ እንደ ተጨነቁም ገባኝ ስለዚህ ስራቸው ነው ምንድነው ከህዝብ ኮ ማንንም አያመልጥም የህዝብ አመጽ እናንተ ልትቀለብሱ አትችሉም እኔ ማልችልም ለምን መጣሽ አንቺ እዚህ ካየ ህዝቡ ይነሳብናል ራያ እንደገና ደግሞ ራያ ባለበት በማጨው ስነነበር ራያ ላማጣ ብለን እኛንም ቢሮ ስንከፍት ስሙን ያወጣ ነውና የኢትዮጵያ ባንዲራ ተደርጎ ፖሊስ አዛዡ በግሩ ፈንግሎ ጣለ የኢትዮጵያ ባንዲራው ግንዱን ከዛ አዋጅ በወሩ አወጡ ከዛ ህዝቡ ደግሞ እናንተ ነው የምትበዙት እኛ ብሎ ሰላማዊ ሰልፍ እንወጣልና ትርምስ ተመጣ ትርምሱ እንደገና ተመልሰው በሳምንቱ ራሳቸው ተከሉት እኛ ሳንተክል ባንዲራውን ግን በአዋጅ ተሻለ 5000ና ምናምን የሚለው ነገር ከዛ በአዋጅ ከተሻለ በኋላ ያንን ሁኔታ አይቱና ተደናግጠዋል ደግሞ ዳርም ስለሆነ መነሻ በዛ ይሆናል የሚል ሐሳብ ነበራቸውና ዝግጅት አላቸው ያመራል ጉዳይ ደግሞ ከአድዋ ነው የሚመጣው ሁልጊዜ ከዛ ካይ ነው የሚመጣው ይገርማል አንድ እዛ ይወረደ አስተዳደር አለ 32 ዓመት ነው አድዋ የሚመጣው ማለት ነው ቀሌ ነው ከተማው ዋናው ከአድዋ የሚመጣው የሚመጣው ከአድዋ ምናምን የሚያመጡት መሰለ ያካቢዝ አስተዳደር ከሆነ ከዚህ ጋር ግን ስለሚያደርግ አመጽ ሊነሳ ይችላል ነው ያን ተደረገ 2002 ምርጫ 2003 ላይ ጥቅምት ወላይ መስከረም 20 ምናምን ሰዎች 15 ሰላማዊ ሰልፍ መራ ሆነ እና አቶ መሐመድ ገደፌ ወረዳው ሐላፊ ነበር እሱ አጠቃላይ ራያ አስተባባሪ ነበርና ሰልፍ ሲነሳባቸው ለ8 ሰዓት መንገድ ተዘግቶባቸው ያ እስረኞች እንዲፈቱ ተደረገ ከማዕከላዊ ነበር የመጡት ከዚህ ሳይሳካ ቀረ አሁን በዛ አመጽ ከተነሳ ችግር ይመጣል በማለት ኃይለኛ ጥበቃ ነበረባቸው ምክንያቱም ህዝቡን አያምኑትም ምክንያቱም በማይፈልገው አስተዳደር ነው የሚስተዳደረው ይሄ ነገሮች ስላሉበት አሁን ለውጥ መጣና 2000 11 እንደገና አግቤ ማሰልጠን ጀምር ወታደሮች ተማሪዎችን ወራል ይመጣል አማራ በዚህ ሊመጣብህ ነው እኛን አይቀበሉንም ከመጥፋት በፊት ተዘጋጅ ይያሉ አግቤ ማሰልጠኛ አለ ወታደር ማሰልጠኛ አድርገው የወሰዱ ወጣቶችን ማሰልጠን ጀመሩ 2010 ዶክተር አብይ ወዲያው እንደተመረጠ ሁለት ወር ሶስት ወር መቀሌ ጥሩ ስብሰባ ተደረገ ምን ተደረገ እንዳውም አብይ ጋር ብሎ እኔ ያው በዛን ሰዓት ሲድ ነብይ ስሁል ሁሉ ከአካባቢ ሲጠግ መከላከያ ጋር ሲያጸዱ ተብሎ ተላላኪ ምናምን ብዙ ስም ነው የሚሰጡት እና አንቺ ተደግፋለሽ አደግፊም እንዴት ነው ሲል ዶክተር አብይን ኮናንተ ነው ያመጣችሁ ስለዚህ እናንተ ሁልጊዜ መማ እንትን ማስተዳደር ሳይሆን እናንተ ያሳደጋችሁትም የእናንተን ስራና ውጤት ለማየትም ሌሎችን መምራት እድል መስጠት አለባችሁ ሁልጊዜ እኮ ይሄ ውርስ አይደለም ለምንድን ነው እንደዚህ የሚሆነው እናም ስላቸው አንቺ ሜሱ ደጋፊ ነሽ ስለዚህ ይሄንን እኛ አንፈልገውም ለትግራይ ህዝብ አይጠቅምም እንዴ ቁጭ ብላችሁ ሹማችሁ እዛው ነበር አከልክሉ አሁን እኔ አላቅም ምናምን አልኳቸውና ያው ያለዋስ ያለምን ዝም ብለው ስለደተባ እና ነገር የጀመረው ያን ጊዜ ነው የሚሉት አዎ በቃ ያን ጊዜ ተጀመረ ምሽግ መቆፈል ተጀመረ 2011 አካባቢ ስልጣና ተጀመረ የት መከላከያ መጣ 2011 ላይ ራያ መጣ ያ አግብ የሚያሰለጥን ወደ ራያ አካባቢ የመጣ ከ17 አመት ጀምሮ አሁን ያው ወደ ግንባር ሄደው ወጣት ከማዕከላ የሚባል ካክሱም ከሽሬ ከምን 2011 ላይ ነው የጀመረው እዛ
ወጣቱ መምጣት ጀመረ ካቢን ጠብቅ ሲል ሲያዩ ህዝቡ ሰላማዊ ነው እና የሆነ አላማጣ ተራራ ካቢ ያለ ወታደሮች ካምፕ ምናምን የተወሰነ አገኙአቸውና ማንንም ሰመሰ እኛ እንደዚህ ነው ብሎ ችግር አለ ብሎ ነው ያመጡት ግን ህዝቡ ችግር ላይ የለም ችግር አላየን ምን እንደሆነ ግን አልገባንም ይላሉ የዛን አካባቢ አስፈራልተው ነው ላኳቸው ሰላም ነው ከዛ ጮቢ በርም ይባላል ሌላ አስታ መንገድና የቆቦ መከላከያ ምናምን እዛ ወታደሩን እዛ አደረጉት ስትገባ ትፈተሻለ ከዚ ወደ ትግራይ ወደ ትግራይ ከሱ ስትወጣ ግን አትፈተሽም ዝም ብሎ ነው የሚለቁት እና እንደዛ አይነት አካሄድ ነበር ያለማመን ነበር ችግሮቹ ቆይተዋል ራስኮ ሲሰማም ጀነራል ሰዓረ በሚሄድበት ጊዜ እነ ዶክተር አብይ አክሱም ሁሉ ሲሄድ እኮ የነበረ ጥያቄ ነበረው ያው ጀነራል ሰዓረን ለምን ከህወሓት ጎን አልተሰለፈም የሚል ያው ሀሜቶች ነበሩ ፊት ለፊትም ያክሱም በዛን ሰዓት ተጠይቋልም ጥያቄ ለኢትዮጵያ ሰራዊት ነኝ እንዳልና ከሱ ጎን እንዳለ ሁሉ በሱ ሁሉ ማግሮምሮሞች ነበሩ እዛ አካባቢ እና መቀሌ ነበርኩም በአክሱም በሚሄዱበት ጊዜ አብሮ ስለሄደ ራሱ ደብረጽዮንም ሄዷል እዛ ሆኖ ከፊት ለፊት የሚያወራው ሌላ ነው እሱ ደግሞ በስተጀርባ ደግሞ የሚያወራው ለአባላቶቹ ሌላ ነው እዛ የሚነገረው ነገር እንደ ካደ ተደርጎ ነበር ሰውየው የሚደረገው ከመሞቱ በፊት ከዚህ ሲመጣ ደግሞ ደብረጽዮን በስተጀርባ ደግሞ እሱ ግን አብሮ ነው ሲብሰባውን ያካፈለ አብሮ አንድ እንደሆነ የሚያየው ሰው አንድ እዛ ይሆንና በስተጀርባ ደግሞ ሌላ ነገር ነበር ምክንያቱም ሁሉም ስላቸው ተንኮል ስለሆነ ፊት ለፊት የፍቅር የማስመሰል የጓደኝነት መንፈስ ይኖራቸዋል ሰላም ይላል ሌላው ሲዘነጋ እነሱ ግን ሁልጊዜ በስተጀርባ ናቸው ተንኮል እና ይሄንን ሁለት አመት ሙሉ እየተዘጋጁ ነበር ያት ሲዘጋጁ ቆይተው ነው አሁን በቀደም መከላከያው ላይ ጥቃት ለማድረግ በውስጥም በውጭም የተዘጋጁ ጥርቅም ነው እዛ ጋር ያደረሰው ማለት ነው ዝግጁ ነበር እንዴ ሰሙት እርሶ ምን ተሰማውት ነው መከላከያ እንደዛ አሁን ህዋትንም ያቃሉ የሀገር መከላከያ ማለት ምን ማለት እንደሆነም ያቃሉ አዎ ሁሉ ምናቃለን አሁን በሁለቱም መንግድ አሁን በህዋትና አሁን ባለው አስተዳደር ማለት ነው በፌደራል መንግስት ላይ ያለው ነገር ስታይ ሁሉ ማጣብቂ ነገሮች ነበር ወዲያውኑ ያንን ነገር ማዕከላዊ መንግስቱ የሚጠፋው አይመስለኝም ዝግጅታቸው ነገር ግን መጀመሪያ በዚህ ውስጥ ስራ መሰራት ስላለበት ቀድሞ እዛ ቢሄድ ችግሮች ነበሩ እና ህወሓት ጠቅሎ ወደዛ መሄዱ ለትግራይ ጥፋት ቢሆንም ህዝቡ ጋር እንደዚህ አጋፍቶ ይሰጣል የሚልም ሐሳብ አልነበረኝም ምናልባት ከዛ አካባቢ ራሱን በሰብ ስላለ ምንም በህይወትም ለሌላው ባጠፋና የክልል ተወላጆች ሀብቱንም ንብረቱንም በተለይ መቀሌ አካባቢ ሁሉ ወርሶታል አደሄቶታል ፊትም ሲገለው ቆይቷል መሬቱንም ወርሷል ተመልሶ ደግሞ ህይወቱን ያጠፋል የሚል ነገር ስጋቱ አለኝ ለኔ እንደ ፖለቲከኛ ሳይሆን ምክንያቱም እነሱ አገዛዙ እኛ ከለለን አገር ትበተናለች ትፈርሳለች እኛ ብቻንን ለአገሪቱ የቆምንና ራዕይና እውቀት ያለን የሚሉ እንግዲህ ያው ምንድን ነው የሚለው የተማት ቤት ቁጥር ያለሞቀን ታውቃለህ ነው የሚለው የሚባለው ነገር ግን እነሱ የቆዩ በሄዱ ግን የሚቀበል አእምሮ የደነዘዘ አእምሮ ስላለ አልተማሩም ምክንያቱም ኢትዮጵያ ሲገቡ እንኳን ከተለያየ ነገር ሰው የለም እንግዲህ ድንጋይ አለ አይደለ ድንጋይ የምትለው ውሃ ብታፈስበት ጥቁር ድንጋይ እንደማያፈስ አእምሯቸው ድንጋይ ስለሆነ የመስማት ነገር የላቸውም እንጂ እነሱ ተዘጋጅቷል የማዕከላዊ መንግስት ደግሞ መስራት የሚገባውን ሰራ አጠቃለ ወደዛ ሄዱ መሰራት ያለበትን ባይሰራ ኑሮ ኢትዮጵያን በሙሉ የማፈራረስ አጀንዳ ነበራቸው ምክንያቱም በዚህ በሰሜን ይሄዱ ነበር እና በረከሱምን እና ህላዊ ምናምን ላስታን አገውን በሙሉ በዚህ ደግሞ ያ ወጣቶች ባህር ዳር አካባቢ ማደራጀት እንደተጀመረ በዚህ በአሶሳ አካባቢ ደግሞ እና አባይ ጻሃ ይሄዱ ነበር በየቦታው እነሱ በነበራቸው በጌታቸው አሰፋ መዋቅር ይሄዱ ያጠናክሩ ነበር ለምንድን ነው የሚታዩት ነገሮችን ኢትዮጵያን የማፈራረስ አጀንዳቸውን ለመስራት ማለት ነው ይሄን እናፈልሳለን አገር ካለኛ አትኖርም የሚል ሰራዊት ካለ ሀገር አለ ሰራዊት ካለ አገር ምንድነው በጠላትም አትወረርም በማይመለከታ ሆነ አገዛዝ ያለ ስልጣኑን አስረክቦ ተሸነፈ በሄደ ቡድን እዚህ ካለኮ ተሸንፏል ምክንያቱም የተሸነፈው በጠንም በዛ ዙረና በድምጽ ምልጫ ዲሞክራሲያዊ አካሄድ ስለሆነ ይሄን ስላልሆነም እንደውም በዜና ስምሰማም ዶክተር አብይ እንዳይመረጥ ብዙ ተጽዕኖ ሊያደርጉ ሊያስሩን ሲፈልጉ እንደነበር ብዙ ነገሮች ነበሯቸው በውስጥ ዝግ ስብሰባቸው ላይ እንደነበር ፖለቲከኛ ሁልጊዜም ተከታተለዋል ሳይሆን ግን ስለተሸነፉ ከተሸነፉ በኋላ ሌላ ስራ ሰርተው የማጥፋት አጀንዳቸውን ሊሰሩ ሲፈልጉ ይቺ ምድር ቃል ኪዳን ያላት ብዙዎች የሰውባት የሞቱባት ስለሆነ
አገሪቱ ራሱ በእግዚአብሔር የምትጠበቅና ብዙዎች ማሁን ስላሉ ማለት ነው አሁን በኢትዮጵያ ጉዳይ ላይ አሁን ዶክተር አብይ እንደመጣው ሌሎችም አለ ከነሱ አብሮ በያድግም እንኳን የሚሰሩ ሴራ ስለዘገነነ ከሰብአዊነት ውጪ ስለሆነ ወደ ኢትዮጵያና ወደሚመለከታቸው ሀገራዊ ጉዳይ ላይ አገር ትፈልሳለች ሲባል ደስ አይልም። ከመስከረም 30 በኋላ አገር አይኖርም ሲባል ደስ አይልም። ምክንያቱም አገር ከሌለ ሰው ስለሌለ አገር ሲኖር ሰው የሚኖረው አገር የሚባለው ደግሞ በሰው ነው። ህንጻው ምኑ ምኑ አይደለም ዋናው ህንጻ ሰው ነው። ስለዚህ ይሄ ነገር አሰራቸው መሰሪ ስለሆነ የውስጥ ስራ ተሰርቶ ካለቀ በኋላ ወደዛ መግባቱ የመጀመሪያው አጀንዳ ምንድነው? መከላከያውን መምታት ነው። በዛ ያለው መከላከያ ከተመታ ያው ስበቡ ወይ ለሻዕቢያ ከኢትዮጵያ ጋር የኤርትራ መንግስት ለተቀላቀለ እነሱ መጥቶ ሊልም ይችላል። ውሸታም ነው። ህወሓቶችን ምን ሲሉ የነበረ ኢዲዮችን ወይ ደግሞ የትግራይ ተወላጆችን ደርጋፍን ወሰደ ደርገደለ ሲሉ እንደነበር አሁንም ሻዕቢያ ወይ ሌላ ወራሌ ሊሉም ይችላሉ። ይህን ለማሰበብ ጉዳይ እንዳይሆን ተሰባስበው እዛ ብለሄዱ አሁን ኔትወርካቸው ታች ቢሆን ላይ ስለተመታባቸው ቦታ ለቀዋል። ይህን ስበብ ደግሞ መሆን አልቻለም እንጂ ገዳይነታቸው አሁን አይደለም። ለዛ መከላከያ ሰራዊት ሊቆም የሚችሉት ሀገር አለኝ ለሀገር አንድነት ሲኖራቸው ነው። የሀገር ፍቅር ሲኖራቸው ነው። ሀገር ፍቅር የሌለው ለማንም ተገዥ ነው። ምክንያቱም ጥቅመኛ ስለሆነ ከቢዝነሱም አልወጡም። እነሱ ዳኛ፣ እነሱ ነጋዴ፣ እነሱ መምህር። አሁን እኮ የኔ የተወለድኩበት አካባቢ ትምህርት ቤት ነበርና ፈተና ሁሉ የህወሓት ባለስልጣኖች ይማራሉ። አሁን አንድ ጊዜ ምንድናቸው እነዚህ ሰዎች ስል መማር የተሳናቸው አሉ። ምንም ሀሆ የማያውቁ አምስት የነበረ ዲግሪ ዲፕሎማት ተብሎ ወረቀቱን ይዟል። አሁን ውጤቱ ብቻ እግዚአብሔር ህዝባዊ መንግስት በኢትዮጵያ ላይ ሲመሰርት ወደ ፈተና ሲገቡ ምናያቸው ይሆናል እንጂ ወረቀቱን ይዘውታል። ምክንያቱም ሁሉም በቁጥጥራቸው ነው። እዚህ ሆነው የውጭ እድል ይሄዳሉ፣ ተመላልሰው በአገር ገንዘብ ይማራሉ። ሁሉም ነገር በእጃቸው ስለሆነ አገሪቱን ከልጅ ወደ ልጅ እየተወራረሱ ሊገዟት የሚችሉ ኃይል ያለውን ካጠፉ በኋላ መከላከያ ሰራዊት ከተመታ በኋላ ዙሪያው ከተመታ በኋላ በዚህ ያለው ኃይል ደግሞ ሌሎችን የነሱ ተከታዮች በየቦታው ያሉትን እንዲነሱና የጠቅላይ ሚኒስትር አብይ መንግስት ነው የሚሉት ግን የጠቅላይ ሚኒስትር አብይ መንግስት ሳይሆን የኢትዮጵያ መንግስት ነው። ምክንያቱም እነሱ ባሉበት መርጠው የወከሉት ነው። እኛ ብቻ ሳንሆን እነሱ የወከሉ ወክለው ደግሞ የኢትዮጵያ ጠቅላይ ሚኒስትር ብለው ያሉት ነው። ጠቅላይ ሚኒስትሩን የመረጡሉ እነሱ ናቸው። በም በህጋቸው ራሱ ሹሞ ራሱ ደግሞ ይሄን የሚል ስርዓት በታሪክም ታይቶ አይተ ራሱ እጃቸውን አውጥቶ ባሉበት ተሸንፎ የተመረጠን ሰው እኛ ካልሆን የሚለው ነገር በሙሉ ከፊትም አሳፋሪና ህልና የሌላቸው መጥፎዎች ናቸው። ለዚህም ደግሞ ምሳሌው የአክሱም ሀውልት የአፍሪካ ምሳሌ ነው፣ የዓለም ምሳሌ ነው። የታሪክ ባለቤት ናት ኢትዮጵያ። ያን ቦታ ደግሞ አክሱም በኢትዮጵያ ምንድን ነው የሚለው የኢትዮጵያ የፊደል የመጀመሪያ የተገኘው ከአክሱም ነው የሚባለው። ስለዚህ አክሱም ደግሞ የሽመት ቦታ ነው። ታሪክ ሳለበት ብዙ ቱሪስት የሚፈልስበትና የሚመጣበት አገራቸው ቢሆን ኖሮ እነሱ እንደ አገራቸው አይደለም የሚያዩት። አገሩ የእኛ ነው። ኢትዮጵያውያንን የምንል ትግሬዎች ኢትዮጵያንን ኢትዮጵያ አንድናት ለምንለው የኢትዮጵያ ታሪክ ከአክሱም ጋር የተያዘ ነው። የኢትዮጵያ ሊያሰኝ የሚችለው ታሪኩ አክሱምና ሰሜን ነው። ሰሜን ኢትዮጵያ በሙሉ ኢትዮጵያ የሚያሰኘው እሱን ነው። ደቡብ ኢትዮጵያ መከፋፈል ሳይሆን ኢትዮጵያ አንዲት ናት። በኃይለ ሥላሴም ጊዜ ነበረ ነው አገር የጋራ ነው ነበር፣ ሃይማኖት የግል ነው። በደርግም ደግሞ እናት አገር የሚወጥ ኢትዮጵያ አንድ ናት የሚል ነው። እነዚህ ግን ለራሳቸው የሚኖሩ ቅጥረኞች ስለሆኑ የኢትዮጵያን ታሪክም ቢሆን ትፈልሳለች ያሏት ኢትዮጵያ ስለሆነች የአክሱም አየር ማረፊያ ማፍረሳቸው ታሪክ ማፍረስ ታሪክ የላቸውም። አነሱ ከፊትም ኢትዮጵያ እንደሌለችና እንደምትጠፋ የሚተነብዩላት አገር መንግስት የሌላት አገርና በሌሎች ልክ ወራሪዎች እንዲመጡ የሚያደርጉት በር የሚከፍቱ ስለሆኑ የኢትዮጵያ አንድነትን የማያምኑ በኢትዮጵያዊነታቸው የማይታመኑ ኢትዮጵያ ትግራይ ትልቅ ናት፣ ትልቅ ኢትዮጵያ ናት፣ ትግራይ ደግሞ የኢትዮጵያ አካል ናት። ትልቅነቱ ታሪክ ነው። ታሪኩ ከሰሜን እየመጣ ኢትዮጵያ በሙሉ የትም ቦታ ያለው ኢትዮጵያ ነው። ምክንያቱም አገሩ ሁሉ ስለሆነ በኢትዮጵያ ትግራይ የሌለበት የለም። እኔ ደቡብ አይቻሉ ድንጋ የትም ቦታ ሰራተኞች፣ ኤሌክትሪሻኖች፣ ባለሙያዎች፣ ገበሬዎች በኢትዮጵያ በሙሉ ያለው አገሬ ስለሚል ነው። እነሱ ለራሳቸው የሚኖሩ እንጂ የተበተነው የትግራይን ህዝብ እንኳ የማያስቡለት
ሰው ከሰውነት ውጭ ከወጣ ስለማንም አያስብም። ወደ ምን ሆናል ማለት ሰይጣን ነው። ሰይጣን ያገኘውን ሁሉ ወዳጅ የሌለው ዲያብሎስ ነው የሚባለው። እና ያን አይነት አመለካከት ያላቸው ስለሆነ ከበፊትም የራሱን ወንድም የሚገድል እህቱን የሚገድል ታላቅ ሰውን የሚገድል ሰው ያው ስለዚህ እንደው ይሄ አሁን መስፍን ዳን ህግ አራዊት አሉ የነሱ አይደል ህግ አራዊት ብለው ብለዋል የክደት ቁልቁለትን ብለዋል ያን መጽሐፎች ስታነባው ያው ያሳያልና የሚያስደንቅ አይደለም ከታሪካቸው እንደዛ ለማለፍ ከልምድ አኳያ የነኚህ ሰዎች ታሪክ አሁን በቀደም በመከላከያ ላይ እንደዛ ቀን ስራ ሲሰራው ቀደም አቶ ሙዝ እንዳሉት መሳሪያቸውን እንትን አድርገው በተኙበት ከውስጥም ከውጪም ያን አይነት ጭፍጨፋ ሲያደርጉ እንደው የተለመደ ባህላቸው ነው ማለት ነው ለህዋቶች። አዎ አንደኛ ባህላቸው ነው። አሁን ብቻ አይደለም ኢትዮጵያ ከሶማሌ ጋር በምትዋጋበት ጊዜም ከሶማሌ ጋር አብረው ኢትዮጵያን ወቅተዋል። ለምንም አይሉም። አንድ ነገር ሰማሁና ከትናንት ወዲያ አቶ ሊላይ ሲያወራ አንድ የትግራይ ሰው ነበሩ አለ። ገንዘብ ክፈሉ ተብለው ከሞት 40 ሺህ ብር ከፈሉና ከሞዳ ነው አለ። ስለዚህ ለህይወት ዋጋ ከፍለዋል ብር ስላላቸው። ብር የሌለው ግን ህይወቱን አጥቷል። ሌላው በዚህ በኩል አንድ የምናገረው አለኝና እዚህ አንድ የመቀሌ ሰው ነበረ እዚህ አቶ ማነው ገብረኪዳን በየነ ወይ ደግሞ መሮኮ የሚባል ባለሀብት ነው። እሱን አንድ የሆነ ነገር አየባቸውና ከቃሉ የሰማሁት ለሆነ ሰው ጠቆመባቸው። የሆነ ወርቅ ምናምን አድርገው በደብረ ዘይቱን አየር ማረፊያ ምናምን የተያዘ ተስፋዬ ማን የሚባል ሲያደርግ ወደ ወይዘሮ አዜብ መስፍን ጋር ኮንታክት የነበረው ደህንነት ይዞ የኢትዮጵያ ወርቅ ሲወጣ ነበርና ሰማ መሰለኝ ለሆነ ሰው ተናገረ። ያን ሰው ግን ምን አድርጉት አያት አቶ አያሌውና አቶ አሰፋ የሚባል ባለሀብት፣ ሌላም ደግሞ አንድ ሰው ስሙ የረሳሁታለ አዱ አካባቢ ነበሩ። እነሱ እንዲወጡ ካደረጉ በኋላ እሱ እስር ቤት ገባ። እስር ቤት ከገባ በኋላ ታሰረ ሰውየው። እስር ቤት ከታሰረ በኋላ በአቶ ተክለ ብርሃን አምባ የሚባል ዋና የህወሓት ሰው አለ፣ በሱ ተደርጎ 80 ሚሊዮን ብር ብሩ ይሄን ያህል አለው ተብሎ ኢንፎርሜሽን ተነግረው በጠቅላይ ሚኒስተሩ በጠቅላይ ሚኒስተር ባለፈው ጠቅላይ ሚኒስተር በአቶ መለስ ተነግሮ ቀጥታ በሱ ትእዛዝ 80 ሚሊዮን አካውንቱ ተወሰደ ሰውየው። ከዛ በኋላ ሰውየው ታመመ፣ በንዴቱ ምናምን ታመመና ሆስፒታል ተኛ። አራት ዶክተሮች ፈረሙለት። ሲፈርሙለት የውጭ ሕክምና ይደረግለት ተባለ። ከዛኔ ከመሞቴ በፊት እባክሽ ሰዋልና አንድ ጋዜጠኛ ይዤ ሄድኩኝ። እኔን አዩኝ መሰለኝ። ያን ጋዜጠኛ ከቤቱ መጥቶ እንዲያነጋግረን በጥበቃ ሲመጣ ነበርና እንዲመጣ ስንጠብቅ አስቀሩን። ለካ እኔ ከሶስት ቀን በፊት እጄ ጠይቄዋለሁ። እና ይሄ ማን ያስያዘው ገብረ ዋህድ የሚባል የጌቦች የነበረ ሸራተን ሆቴል ናልና 2 ሚሊዮን ስጠኝ አላለ። ምን ብዬ ሰጥሃለሁ? አልሰጥም አለ። አሳይሃለሁ አላለ። እስር ቤት ገባ። ከገባ በኋላ ያን ተደረገ። ይሄ ግን የመቀሌ ሰው ነው፣ እነሱ ጋር ስላልሆነ ማለት ነው። ያ ሰውዬ አቶ ሊላይ ሲናገር 40 ሺህ ብሎ ወጣ። ሳሰላስል ያን ቃል ከሰማ መሮኮ በየነ ገብረ ኪዳን በየነ ግን 80 ሚሊዮኑ ተወስዶ ህይወቱን እንዳይታከም ተደርጎ በእስር ቤት ሞተ። እሱ ከሞተ በኋላ ግን የአያት ባለቤትና አቶ አሰፋ የሚባሉት አታያል የሚባሉ ናቸው ብሎኛል። ማስታወሻ ጋር ጽፌዋለሁ ቃሉን ማለት ነው። እና ልፈልግ ሰዓት ስለደረሰብኝ ሌሊት ስላለኝ አላመጣሁትም። እና ከዛ በኋላ እሱ ከሞተ በኋላ እነሱ ተፈቱ። እሱ ግን እኔ በአጋጣሚ ወደ አላማጣ ሄጄ ነበር ለአደራጅ እና በፖሊስ ጳውሎስ ሆስፒታል ተኝቶ ቀጥታ በፖሊስ እንዲቀበል ተደረገ። ሬሳውም ቢሆን ወደ ቤተሰባት አልተሰጠም። እና በጣም ጨካኞች ናቸው። ብሩንም ህይወትንም የሚያጠፉ ለትግራይ ህዝብ አንተ እኮ መጀመሪያ ቤተሰብህን ነው፣ ከዛ ጎረቤትን አገርን ነው አይደለ? የነሱ ወገን የሚያውቁትን ሰው ሁሉ እያጠፉ የሚመጡ ሌላ ኢዶ የሚባል አንድ ሀጎስ ትናንትና ሙዚቃ ሰማና የነሱ በትግርኛ ዘፈን የተዘፈናለ ካወቃችሁት የነሱን ማንነት ይገልጻል። እና እሱ ብሏል። እንደገና ደግሞ ኪሮስ አለማየሁ ብሏል። ውስጥ ያልታወቀ አሁን ግን አይኗ ፈጠጠ የሚል ተናግሯል። እና ይሄን ግን የኢትዮጵያ ህዝብ አያውቀውም። አሁን በብዙ ቦታ ሳይ እኔ በፓርቲ አመራር ውስጥ በምሰራበትበት ጊዜ እዛ ሲሆን በጣም በጥንካሬ ነው የምንሰራው። ግን በእኔ ውስጥ ግን ከፓርቲ ውስጥ ነው ሰዎች የሚቀመጡብኝ የሚሰልሉ። ከውስጥ ይደረግና እንዲከታተሉኝ ይደረጋል። እንዳትወጣ ያደርገዋል። ዙሪያን ሰው ያሳጡሃል። ከዛ ይቅርታ ብለህ እንድትሄድ ማንኛውም ሰው ወደ እነሱ እንዲንበረከክ ይፈልጋሉ። ግን አላማ ካለ ኢትዮጵያን የሚል ሰው ካለ
የኢትዮጵያ ራይ እስኪፈጸም እነዚህ እስኪጠፉ ድረስ እኔ ለራሴ በህይወት እንኳን ብኖርም ባልኖርም ይሄ የማይጠቀሙን ነገር ደግሞ ራሱ በስብሻለሁኝ ያለ የበሰበሰ መቅበር ነው እስከ ቀብር ድረስ መቆየት አለበት የሚል ሐሳብ ስላለኝ ራእይም ስላለ እነዚህ ክፎች ስለሆኑ መቀበርም የለባቸውም በኢትዮጵያ ስፊት ለፊት መቅበር እኔ እንዲሞትም አልመኝም። በህይወት ግን የትግራይ ህዝብ አንቆ ይዞ መጥቶ ወደ ፍልድ እንዲያቀርባቸው ፈልጋለሁ። ምክንያቱም የትግራይ ህዝብ እኛ አንድ ነን ያንድ ሳንቲም አንድ ገጽታ ነው ካሉ በኋላ የተለያየ አመለካከት እንዳለ አሁን ከዙሪያቸው እንኳን ምርጫ ሳካሄድ በዙሪያቸው የተለያዩ ፓርቲዎች አሉ አይደል? ለነሱም እውቅና አልሰጡም ግን ገንዘብ ሰጧቸው። ገንዘብ ግን መብት አይደለም። ምክንያቱም ዘራፊዎች ስለሆኑ ሁሉንም የሰው አምሮ እየሸረሸሩ የውጭ እድል ይሰጣሉ፣ የትምህርት እድል ይሰጣሉ፣ ኮንዶሚኒየም ይሰጣሉ። እኛ ግን ኢትዮጵያን ስለምንል አገራችን አየር እንኳን እንዳይቆጣጠሩት በእግዚአብሔር በእነሱ እጅ ስለሆነ ማያስ ስለሆነ ነው ምንላመደው እንጂ እንዲያዩም አይፈልጉም።